በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅድስት ማርያም እንተ ዕፍረት። ማርያም እንተ ዕፍረት ተብሎ የሚጠሩት ሁለት የተለያዩ ቅዱሳን አንስት መሆናቸው፣ አንዱ የአልዓዛር እህት ድንግላዊቷ እና ሐጥት መሆናቸውን መምህር ስሙር አላምረውና ዲያቆን ዮርዳኖስ በተደጋጋሚ ለይተው የነገሩን ሲሆን በዛሬዋ ዕለት በረፍቷ ታስባ የምትውለው በቀድሞ ሕይወቷ በኃጢአት ትኖር የነበረችው ማርያም እንተ ዕፍረት ወይም ባለሽቷ ናት። በሀገራችን በስሟ የተሰየመ ቤተ ክርስቲያን ጃማ ደጎሎ መስመር ቆላ ዘይት ከሚባለው ቦታ ይገኛል። ገድሏም ይኸው ቤተ ክርስቲያን አሳትሞታል። ስለ እርሷ ጌታችን ኢየሱስ ክርስቶስ በወንጌል ላይ እውነት እላችኋለሁ፣ ይህ ወንጌል በዓለም ሁሉ በማናቸውም ስፍራ በሚሰበክበት እርሷ ያደረገችው ደግሞ ለእርሷ መታሰቢያ እንዲሆን ይነገራል በማለት ተናግሮታል። የማቴዎስ ወንጌል ምዕራፍ 26 ቁጥር 13 ላይ በቅድሚያ በወንጌሉ ላይ ስለ እርሷ የተጻፈውን ሙሉውን ክፍል መመልከቱ ተገቢ ነው። ጌታ ኢየሱስም በቢታንያ በለምጻሙ በስምዖን ቤት በነበረ ጊዜ በማዕድ ተቀምጦ ሳለ አንዲት ሴት ዋጋው እጅግ የከበረ ጥሩ ናርዶስ ሽቶ የሞላበት የአልባስጥሮስ ብልቃጥ ይዛ መጣች። ብልቃጡንም ሰብራ በራሱ ላይ አፈሰሰችው። አንዳንዶችም ይቺ የሽቶ ጥፋት ለምንድን ነው? ይቺ ሽቶ ከ300 ዲናር በሚበልጥ ዋጋ ተሽጦ ለድሆች ሊሰጥ ይቻል ነበርና ብለው በራሳቸው ይቆጡ ነበር። እርሷንም ነቀፏት። ኢየሱስ ግን እንዲህ አለ፣ ተዋት፣ ስለምን ታደክሟታላችሁ? መልካም ሥራ ሠርታለች። ድሆች ሁልጊዜ ከእናንተ ጋር ይኖራሉና በማናቸውም በወደዳችሁት ጊዜ መልካም ልታደርጉላቸው ትችላላችሁ። እኔ ግን ሁልጊዜ ከእናንተ ጋር አልኖርም። የተቻላትን አደረገች። አስቀድማ ለመቃብሬ ሥጋዬን ቀባችው። እውነት እላችኋለሁ ይህ ወንጌል በዓለሙ ሁሉ በሚሰበክበት በማናቸውም ስፍራ እርሷ ያደረገችው ደግሞ ለእርሷ መታሰቢያ ሊሆን ይነገራል። የማቴዎስ ወንጌል ምዕራፍ 26 ቁጥር 6 እስከ 13 የማርያም እንተ ዕፍረት ገድሏንና ድርሷኗን የጻፈላት ታላቁ የቤተ ክርስቲያናችን ሊቅ ቅዱስ ዮሐንስ አፈወርቅ ነው። ገድሏ ላይ ስለ እርሷ የተጻፈውን ደግሞ ቀጥለን እንይ። ማርያም እንተ ዕፍረት ሁልጊዜ ከነጭ ሐር የተሠራ ልብስ የምትለብስ ከሽቶ ሁሉ ይልቅ የሚበልጥ ውድ ሽቶን ትቀባ ነበር። በወርቅም ታጌጥና በክፉ ሥራ ሁሉ ጸንታ የምትኖር ሴት ነበረች። ጠላት ዲያብሎስም የዚህን ዓለም ጣዕም አጣፈጠላት። ነገር ግን ስለዚች ሴትና ስለ ኃጢያን ሁሉ ጌታችን ከጌትነቱ ከፍታ ሳይለወጥ ከልዑል ዙፋን ወረደ። በሰዎች መካከልም ከእነርሱ እንደ አንዱ እየተመላለሰ አስተማረ። አንድ ቀን እንደ ልማዷ ማርያም እንተ ዕፍረት ነጭ ሐር ለብሳ ጊጣና ተኳኩላ ፊቷን በመስታወት አይታ ውድ ሽቶ ተቀባች። ጉንጮቿ ቀያዮች፣ ዓይኖቿ የተዋቡ ሆነው ደም ግባቷ በጣም አማራት። እንደዚህ የተመለከተች አንድ ሰዓት ያህል ቆየች። ከዚህ በኋላ መልካም ሐሳብ በእርሷ ላይ አድሮ እንዲህ አለች፣ ይህን ሁሉ ታስወግድ ዘንድ መልክንም ትለውጥ ዘንድ ሞት ትመጣ የለምን? ይህ መልካም ሽታ ወደ ትልነትና ወደ መሽተት ይለወጣል። ይህስ ብርታት ፍጻሜው ጉስቁልናና ድካም አይደለምን? ሊቀርቡኝ የሚወዱትስ የሚርቁኝ አይደሉምን? እነዚህስ ከሆነ ዘላለም ከጥፋትና ከኩነኔ በቀር እንግዲህ ምን አገኛለሁ? የዚህ ዓለም ገንዘብ ብገዛ ብነዳ ከድካም በዓይኖቼም እንባን ከማብሰስ የሚያድነኝ ይኖራልን? ወይስ ይህ ሁሉ ከሞት ያድነኝ ዘንድ ይችላልን? ነፍሴ ሆይ እንግዲህ ሁሉን ለሚገዛ ጌታ ምን ትመልሻለሽ? ከእውነተኛው ፈራጅ ዘንድ በአንቺ ላይ ትእዛዝ በመጣ ጊዜ እንዴት ትሆኛለሽ?
ነፍሴ ሆይ ንስሐ በሌለበት ነፍሴ ተናቀች በመትሆንበት ጽሁት ለክሶና ጽሁት ባለበት ቦታ የሚረዳሽ ማን ነው? ነጭ ሐርና ህብሩ ልዩ ልዩ የሆነ ልብስ በመልበስ ደስ የምትሰኝ ስጋዬ ሆይ በክብር ባለቤት በእግዚአብሔርና በመላእክቱ ፊት ራቁትሽን በቆምሽ ጊዜ እንዴት ትሆኛለሽ? ነፍሴ ሆይ በዚህ ዓለም የተደሰትሽው ምን ይጠቅምሻል? እያለች ራስዋን መመርመር ጀመረች። መድኃኒት ታገኝ ዘንድም ያመለከታትን አታውቅም። ከዚህ በኋላ በማመን ጸንታ እንዲህ ብላ አሰበች። ስለ ኃጢያን ወደዚህ ዓለም የመጣ ስለ እርሱ በመካከላቸው እንደ ሰው የተመላለሰ ይህ አይደለምን? የኃጢአተኛውን መመለሱን እንጂ ሞቱን አልሻም ያለስ እርሱ አይደለምን? ነፍሴ ሆይ ምሕረትስ ቅርብ ናት፣ ባለመድኃኒትም የራቀ አይደለም። ሌላ መድኃኒትሽን ተስፋ የምታደርጊበትስ አለን? 100 በግ ያለው ከእነርሱ አንዲቱ ቢጠፋ 99ን በበረሃ ትቶ የጠፋውን እስኪያገኝ ድረስ ሊፈልጋት የሚሄድ አይደለምን? ባገኛትም ጊዜ ደስ ብሎት በጫንቃው ይሸከማታል። ካልጠፉት ከ99ኙ ይልቅ በእርሷ ደስ የሚሰኝ አይደለምን? እናንተ ደካሞች ሸክማችሁ የከበዳችሁ ሁሉ ወደ እኔ ኑ፣ እኔ ማሳርፋችኋል የሚል እርሱ መድኃኒት ክርስቶስ ነው። እንደዚህ ከሆነ ለምን ሰንፋለሁ? ለምንስ ንስሐ ልሻም? እነሆ ከዛሬ ጀምሮ ወደ እርሱ ሄጄ ራሴን በፊቱ ክዳለሁ ብላ ካሰበች በኋላ ተጽናናችና በፍጥነት ተነስታ ገንዘቧን የገዛችውን ወርቋንና ብሯን ሁሉ ሰበሰበች። ምን አደርጋለሁ? ይህን ገንዘብ ወስጄ ብሰጠው አይቀበልም፣ እርሱ ፈጣሪ ጌታና የዓለም መድኃኒት ነውና ብላ አሰበች። ከዚህ በኋላ ሽቶ ወደሚሸጥ ሰው ፈልጋ ሄደች። ያ ሰው ከጥንት ጀምሮ ታውቆ ነበርና ከእርሱ ዘንድ ዋጋው እጅግ ውድ የሆነ ሽቶን ገዛችና በደስታ ስትሄድ እነሆ ሰይጣን በወርቅ ያጌጠች ሴት መስሎ ወደ እርሱ አመጣ። የዚህን ዓለም ምኞት እያጣፈጠ ይነግራት ጀመር። መብላትን፣ መጠጣትን፣ ያማረ ልብስ መልበስን፣ ሽቶ መቀባትን ይህ ሁሉ ያሳስባት ጀመር። ጌታችንም በይቅርታው ብዛት የጠላትን ዲያብሎስን ክፋት ገለጠላትና ለበደልና ለኃጢአት ሥራ የተዘጋጀሁ አድርግኸኛልና ኅፍረትና ጉስቁልናንም በእኔ አምጥተሃልና አንተ ሰይጣን ከኔ ወግድ ብላ በቁርጥ ነገር መለሰችለት። ጠላት ዲያብሎስም የሃይማኖቷን ጽናት ባየ ጊዜ ከእርሷ ሸሽቶ ፈሪሳዊ ወደሚሆን ስምዖን ወደሚባል ሰው ዘንድ ሄዶ ልቦናውን ያውኮ ጀመር። እርሱም ጌታን በቤቱ ማዕድ ይመገብ ዘንድ ጋብዞት ነበርና በልቦናው ያደረው ክፉ ሰይጣንም እንዲህ ብሎ እንዲናገር አደረገው። ይህስ ነቢይ ቢሆን ይቺ የምትዳስሰው ሴት ማን እንደሆነች፣ እንዴትስ እንደነበረች፣ ኃጢአተኛ እንደነበረች አያውቅም ነበር ብሎ እንዲያስብ አደረገው። ማርያም እንተ ዕፍረት ለጌታችን ያቀረበችው ልመናዋና ንስሐዋ ይህ ነው። ማርያም እንተ ዕፍረትም ደጆች ተከፍተው አገኘች። የዓለም አፈር ገብታ በፍጹም እምነት ከእግዚአብሔር ወልድ ዘንድ ቀረበችና በስተኋላው ቆማ ልመናን አቀረበች። እያለቀሰችም በእንባው ታርሰው ጀመረች። በራሷ ጸጉሯም ታብሰው እግሩንም ትስመውና ሽቶ ትቀባው ነበር። በለቅሶና በእንባ ሆና እንዲህ እያለች ልመናን አቀረበች። ነፍስና ሥጋን የምታድን የእግዚአብሔር አካላዊ ቃል ሆይ፣ የሕይወት ምንጭ ሆይ፣ ሕይወቷን ወዳሳመርክላት ወደ አገልጋይህ ተመልከት። እኔ ግን አንተን በድያለሁ፣ እንደ እንስሳ ሆንኩ፣ እንደ እነርሱም የተቆጠር ሆንኩ። ኃጢአተኛና በደለኛ የመሆን እኔ አቤቱ ይቅር በለኝ፣ ማረኝ። ከኃጢአት ቀንበር በታች ሆኜ ለሰይጣን ተገዝቻለሁና ጌታዬ ሆይ ከሰይጣን እጅ አድነኝ። የንስሐ ቀንበርንም እሸከም ዘንድ የበቃው አድርገኝ።
የምሕረትንም በር ክፈትልኝ። ጌታዬ ሆይ ይቅርታህንና ስርየትን ተስፋ አድርጌ ወደ አንተ የመጣው ባሪያህን ተቀበለኝ እያለች ፍጹም በተሰበረ ልብ ሆና ልመናን አቀረበች። ዳግመኛ ነፍሴ ሆይ መድኃኒትሽን እንዴት አትሽም? እነሆ መድኃኒት ክርስቶስ በዚህ አለና ለምንስ ትዘገያለሽ? እነሆ የሕይወት ውሃ ምንጭ መጥቶልሻልና ከቆሻሻነትሽ ለምን ተሎ አትነጺም? ለደዌሽስ ፈውስን አትፈልጊምን? አለች። ዳግመኛም ከንቱ ነገርን ስትመለከቱ የኖራችሁ ዐይኖቼ ሆይ ጌታን ታዩ ዘንድ ተሰጣችሁ። ርኩሱን የምትዳስሱ እጆቼ ሆይ የሰማያዊ ጌታ እግር ትዳስሱ ዘንድ ሰጣችሁ። ኃጢአተኛ ነፍሴ ሆይ እነሆ ፈጽሞ ከፍ ያለ ባለሟልነትን አገኘሽ። ስላደረገልኝ ምን እከፍለዋለሁ? እያለች ታላቅ ለቅሶን አለቀሰች። የጌታንም እግር ይዛ በእንቧ እያረሰች በጸጉሯ ታብስ ጀመር። አስቀድማ በልቧ እንዲህ ብላ አስባለችና በጌታ ፊት ባለሟልነት እስካገኘው ወደ እርሱ ዘንድ እንድቀርብ ያደርገኛል፣ በሥራዬም ክፋት ካባረረኝ ግን ዳግመኛ አልድንም ብላ አስባ ነበር። ከጌታም ባለሟልነት ባገኘች ጊዜ ጨክና በራሱ ላይ ሽቶውን ጨመረች። ከዚህ ሁሉ ጋርም ለቅሶንና ልመናን አላቋረጠችም። የእግዚአብሔር ስጦታ በእርሷ ላይ እንደበዛ ባየ ጊዜ ጠላት ዲያብሎስ በእርሷ ላይ ታላቅ መቅናትን ቀናባት። ተቆጥቶም ወደ ስምዖን ተመልሶ ልቡን አወኮ። ይህስ ነቢይ ቢሆን ኖሮ ይቺ የምትዳስሰው ሴት ኃጢአተኛ እንደሆነች ያውቅ ነበር። እንዲህ ላደረገው ጌታችንም ስምዖንን ሁሉ ከእርሱ እንዳልተደበቀና ሐሳቡንም እንዳወቀበት እንዲረዳና እግዚአብሔርም በደለኞችን ማዳንና ከኃጢአታቸው ማንጻት እንደሚችል ያውቅ ዘንድ እንዲያስተውል አደረገው። የቅድስት ማርያምን ተፍረት ረድኤት በረከቷ ይደርብን፣ በጸሎቷ ይማረን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።